ሰላም እንዴት ናችሁ? በዚህ የሄኖክ ሃጫሉ የኢዱኬሽን ትምህርት ላይ አዲስ የሆነ ትምህርት ልንጀምር ነው። ተዘጋጅታችኋል? የምንጀምረው ስለ ሲአይኤ ነው፣ ስለ ሰርቲፋይድ ኢንተርናል ኦዲተር ነው። ሰርቲፋይድ ኢንተርናል ኦዲተር ፈተና ነው። እንዴት ማለፍ እንችላለን የሚሉትን በአምስት ክፍሎች ከፋፍለን ቪዲዮ እንሰራላችኋለን። የመጀመሪያውን በዚህ ቪዲዮ ላይ አቀርብላችኋለሁ። ኔክስት አራት ቪዲዮዎችን ደግሞ ጥሩ አድርጌ ሰራላችኋለሁ። ሰርቲፊኬት ኢንተርናል ኦዲተር ያንን ሰርቲፊኬት ለማግኘት ምን አይነት ፈተናዎችን ማየት እንዳለብን፣ በምን አይነት መልኩ መዘጋጀት እንዳለብን አብረን የምንማር ይሆናል። ከእናንተ የምፈልገው ድጋፍ ነው፣ ላይክ ነው፣ ሰብስክራይብ ነው። ሰብስክራይብ አድርጉ፣ ሌሎች እንዲደርስም ሼር አድርጉ። ወደ መጀመሪያው ክፍል አሁን እንሄዳለን። እንሂድ ወደ ቪዲዮ። ቀጥታ ሲአይኤ ወይም ደግሞ ሰርቲፋይድ የሆነ ኢንተርናል ኦዲተር ለመውሰድ ወይም ደግሞ ምዘናውን ፈተናውን ለመውሰድ ማድረግ ያለብን ነገር ምንድን ነው የሚለውን ነገር የመጀመሪያው ነገር በብቃት ማጥናት ነው። ምንም ጥያቄ የሌለው ነገር ማለት ነው። አምስቱን ራፍ ልንገራችሁና ቀጣይ እሰራላችኋለሁ ያልኳቸውን አምስት ቪዲዮዎች በምን በምን ዙሪያ እንደሆነ እናያለን ማለት ነው። የመጀመሪያው በብቃት ማጥናት ነው። ሁለተኛ ውጤታማ በሆነ መንገድ ማጥናት፣ እሱ ምን እንደሆነ ዲቴሉ እንመለከታለን። በሶስተኛ ደረጃ ተጨማሪ የሆነ የጥናት ጊዜ እንዲሁም መፍጠር ያስፈልጋል። ሶስተኛ ተጨማሪ የጥናት ጊዜ ከፈጠርን በኋላ የባለ ብዙ ምርጫዎችን ማጥናት። በአምስተኛ ደረጃ ደግሞ ብዙ ጥያቄና ፈተና ለራሳችን ኤክሰርሳይዝ ማድረግ አለብን። ዛሬ እንደነገርኳችሁ የመጀመሪያው ሰርቲፋይድ የሆነ ኦዲተር ፈተና ለመውሰድ ምን አይነት ዝግጅት አለብን ማድረግ አለብን የሚለውን ስለሆነ የምንመለከተው የመጀመሪያውን ብዙ ማጥናት በሚለው ረገድ ብዙ ነገር እንመለከታለን ማለት ነው። እንደምታውቁት ከሆነ የሲአይኤ ፈተና ምን ያህል ጊዜ እንደሚሰጥ ይታወቃል። ለምን ያህል ጊዜ ፈተናው እንደሚቆይ ይታወቃል። 4 ዓመት ጊዜ ነው የሚወስደው። ብዙ ጊዜ 4 ዓመት ይውሰድ እንጂ በጣም 4 ዓመት ሲባል በጣም የበዛ ይመስላል፣ ግን እጅግ በጣም አጭር ነው። በተለይ እነዚህን የምነግራችሁን ስቴፖች የምትከተሉ ከሆነ ሳታውቁት ጊዜው ያልፍና ያንን ፈተና መውሰድ ትችላላችሁ ማለት ነው። ቀጠሮ ለማስያዝ 180 ቀን ብቻ በቂ ነው እፈተናለሁ ብሎ ማለት ነው። ነገር ግን ያንን ቀጠሮ ከማስያዝ በፊት ምን ማድረግ አለብን? ቅድመ ዝግጅታችንን መፈጸም አለብን። ምክንያቱም ይሄ ናሽናል የሆነ ኤግዛም ስለሆነ ማለት ነው። ስለዚህ የሲአይኤ እውቅና ማረጋገጫ በፍጥነት ማግኘት እንችላለን፣ በኢንተርናሽናል ደረጃ ማለት ነው። እና መጀመሪያ ፈተናውን ለመውሰድ የሚረዱ ነገሮች፣ ወሳኝ ተብሎ የተቀመጡ ነገሮችን አብረን የምንመለከት ይሆናል። እና የኦዲተር የውስጥ ኦዲተር ሲባል ምን ማለት ነው የሚለውን ነገር ለማወቅ መሞከር፣ ልምምድ ማድረግ፣ እንዲሁም ደግሞ የንግድ ስራ እውቀት ማለት ከአካውንቲንግ ጋር የተያያዙ ነገሮች በዚህ ዩቲዩብ ቻናል ላይ የምሰራላችሁ የተለያዩ አይነት ትምህርታዊ ከአካውንቲንግ የተመረጡ ቪዲዮዎች አሉ። እነሱም ቼክ ማድረግ ምክንያቱም ኦዲቲንግ ስራው ምንድን ነው? ክሮስ ቼክ ማድረግ ነው፣ ኢንስፔክት ማድረግ ነው። ስለዚህ የንግድ ስራ ማወቅ ወይም ደግሞ የአካውንቲንግ ስራ ማወቅ እጅግ በጣም ወሳኝ ነው እና ብዙ ጊዜ ፈተናው የተወሰነ የመጀመሪያ ከፈተና ከመዘጋጀታችን በፊት ፈተናው ምን እንደሚመስል እንገራችሁ። ለምሳሌ ጥያቄ ነው፣ መልቲፕል ቾይስ ኮሽን ነው። ወደ 125 ድረስ ከመቶ እስከ 125 ጥያቄ ይይዛል እያንዳንዱ የሲአይ ፈተና ማለት ነው እና ደቂቃዎችም አሉት። አንድ ደቂቃ ለአንድ ጥያቄ ነው። ስለዚህ 125 መልቲፕል ይቀርብላችኋል፣ 125 ደቂቃ ይሰጣችኋል ማለት ነው። ስለዚህ የተወሰነ ከአንድ ደቂቃና ከአንድ ደቂቃ ትንሽ አለፍ ብሎ ያለን ደቂቃ ማለት ነው እና 600 ነው የሚያዘው ማርክ። ከ600 ቢያንስ ከ250 እስከ 600 ምናልባት ፕሮጀክትም ካለው ከዛም በላይ ከ250 ግን ሚኒመም የሆነ ነጥብ ማምጣት አለባቸው። የሚያዘው ስኬሉ ከ700 ነው እና ሁሉም ጥያቄዎች ምንድን ናቸው? መርጫዎች ናቸው። መርጫዎቹ ደግሞ ሁሉም እኩል የሆነ ክብደት አላቸው። ስለዚህ ሲአይኤ ለማለፍ 80% ማምጣት አለበት ማለት ነው። 250 ማለት ውስጥ 80% ማምጣት አለበት ማለት ነው። ስለዚህ
80% ስላችሁ በመቶኛ ሲገለጥ እጅግ በጣም ብዙ እንደሆነ አስባለሁ። ነገር ግን ፈተናው ቀጥተኛ ስለሆነ ነው። ምክንያቱም የምናጠናው for specific purpose ስለሆነ ለዛ ነገር ዝግጅት ካረገ ያን ያህል የሚከብድ አይደለም ማለት ነው። ስለዚህ ብዙም እንትን ማለት የለባችሁ ማለት ነው። ምንድነው አስፈላጊ የሆኑ ነገሮችን ማዘጋጀት አለባችሁ። ኦዲቲንግ ፕላስ ደግሞ የኦዲቲንግ ልምምድ ማድረግ አለባችሁ። እንዲሁም ደግሞ የንግድ ስራ እውቀት፣ የአካውንቲንግ እውቀታችሁ ማዳበር አለባችሁ፣ ይህንን ፈተና ከመውሰዳችሁ በፊት ማለት ነው። ሌላው ነገር ምንድን ነው፣ ቁሳቁሶችን በተመለከተ ነው። ምናልባት ብዙ መጨነቅ አይገባል ዙሪያ። በእርግጥ ግን መግዛት ካለብን መግዛት ያለብን ነገሮች እንደ ሲአይኤ ኮርስ፣ መጽሐፎችን፣ እነዛ ነገሮችን ለምን ለማመጃ ማለት ነው። በቀሩን ጥቂት ጊዜያቶች ምናልባትም ለፈተና ዝግጁ በምንሆንበት ሰዓት ላይ ያስፈልጋል ብዬ ከማስበው ነገር መካከል የኮርስ መጽሐፎችን፣ ሞጁሎችን፣ የተለያዩ ሪሰርቾችንም ቼክ ማድረግ ማየት፣ እንዲሁም ደግሞ የተለያዩ አይነት ለዚህ ሲአይኤ ፈተና እጩ ሆነው የወደቁ ሰዎችን ቴስቲሞኒዎችን በተለያዩ አይነት ዌብሳይቶች ላይ ታገኛላችሁ። እነሱንም ቼክ ማድረግ እጅግ በጣም ወሳኝነት አለው ፈተናውን እንትን ለማድረግ ማለት ነው። እና ግምገማዎችም አሉ፣ የሲአይኤ ኮርስ ግምገማዎችን መምረጥም እጅግ በጣም ያስፈልጋል። በተጨማሪም ደግሞ ደስ የሚለው ነገር በነፃ እንትኖች አሉ፣ ዌብሳይቶች አሉ፣ ነፃ ኮርሶችን ግምገሞችን የምንመለከትበት እንዲሁም ደግሞ የተለያዩ ሙከራዎች አሉ። ጥያቄውን የሚመስሉ ቴምፕሌቶች አሉ፣ ኤግዛምፕሎች አሉ፣ ኮሽነሪዎች አሉ። እነሱም ኮሽነሪዎች መለማመድ እንችላለን ማለት ነው። አሁን እንዴት እናጠናለን በሚለው ዙሪያ ነው እያየን ያለ ነው። ኔክስት ዘዴዎችን ደግሞ በሌላ ቪዲዮ ሰራላችሁ። ለዛሬ ግን መጀመሪያ ልምምድ ማድረግ የምንለማመድባቸውን እቃዎች ማዘጋጀት እንዲሁም ደግሞ ተጨባጭ የሆነ እቅድ ማውጣት እጅግ በጣም አስፈላጊ ነው። ሶስተኛ ደረጃ ምክንያቱም ይገባኛል ለእኛ እቅድ ከተጨባጭ ህይወታችን አንጻር በጣም ቻሌንጂንግ ነው። ነገር ግን ማለቴ ከተፈጥሯችን ጋር ይቃረናል አብዛኞቻችን። ነገር ግን ጊዜው ስለሌለን ወይም ደግሞ ለዛ ነገር ጥረትን ብዙ ስለማናደርግ ማለት ነው። ነገር ግን ኢንቨስት የምናደርገውን ነገር ውጤቱን ለምን እንደሆነ ካወቅን ግን ጥረታችንን እስከ መጨረሻው መታገል መቻል አለብን ማለት ነው። እና ጥናት ባለመኖር የተነሳ እንደሆነ ጥናቶች ያረጋግጣሉ የብዙ ሰዎች ለዚህ ፈተና ውድቀት ማለት ነው፣ እቅድ የላቸው። ስለዚህ በዚህ ምክንያት በሚያሳዝን ሁኔታ ይወድቃሉ ማለት ነው። ስለዚህ ትክክለኛ መንገድ ምንድን ነው የምንወድቅበት የሚባለው ነገር አንደኛ ልምምድ እና ጊዜ መስጠት እንዲሁም የእቅድ አለመኖር ነው። ስለዚህ በትክክል ለማቀድም መዘጋጀት አለብን። በኔክስት ቪዲዮ በምን ዙሪያ ማቀድ እንዳለብን እንዲሁም ደግሞ ለዚህ ለሲአይኤ ፈተና ማን ማን እጩ መሆን ይችላል፣ መወዳደር ማመልከት ይችላል የሚለው እንመለከታለን ማለት ነው። ይሄ ግን ጀስት ለኢንትሮዳክሽን እና ዋና ዋና የሚያስፈልጉ ነገሮች ምንድን ናቸው የሚለውን ነገር ነው። አስፈላጊ የኦዲት ነገሮች ስለ ኢንተርናል ስለ ኤክስተርናል ኦዲተር ማወቅ፣ በተጨማሪም የኦዲቲንግ የውስጥ ልምምዶች ማድረግ በራስ ኤክሰርሳይዞች መስራት ማለት ነው። ሌላው ደግሞ የንግድ ስራ እውቀት ሊኖረን ይገባል። እቅድ ማዘጋጀት መቻል አለብን ማለት ነው። ይሄ የመጀመሪያ ቪዲዮ ላይ የምዳስሰው ነው። ሌላው ነገር ደግሞ የጥናት ጊዜ ያው ከእቅድ ጋር ይገናኛል። የጥናት ጊዜንም ማውጣት መቻል አለብን ማለት ነው። ምክንያቱም ጥቂት ወራት ነው እንትን የሚወስድብን እቅድ ለመጨረስ ማለት ነው። በሳምንት ውስጥ በወር ውስጥ የተወሰነ ሰዓታት መስጠት መቻል አለብን። ለምሳሌ በቀን 2 ሰዓት ብንሰጥ በሳምንት 10 ሰዓት በቂ ነው ለማንበብ በዛ ዙሪያ ለመዘጋጀት ማለት ነው። ስለዚህ መጠቀም ያለብን አንድ እዚህ ላይ ማንሳት የምፈልገው ነገር አእምሯችን ንቁ የሆኑ ሰዓት ላይ ብንጠቀም የተሻለ ነው። ምክንያቱም ለክለሳም ልምምድም ለመስራት አእምሯችን የበለጠ ማስታወስ የሚችልበትን ሰዓት የጥናት ጊዜያችንን በዛ መልኩ ብንወጣ ጥሩ ነው ብዬ አስባለሁ። የመጨረሻ የምላችሁ ነገር ፈተናውን የሚመስል ፈተና መውጣት ለራስም ማለት ነው። ምን ያህል ሰራችኋለሁ፣ ምን ያህል ተዘጋጅቻለሁ የሚለውን ነገር በዛ መንገድ መውጣት መፈተሽ እጅግ
ወሳኝ ነው። አካባቢ መፍጠር ሲባል እንግዲህ ምናልባት ያልተጠበቀ የሚረብሽ ነገር ካለ በቦታ መውጣት፣ ምናልባት ሶሻል ሚዲያ ስልኮቻችን ማራቅም ሊሆን ይችላል፣ ምናልባት ለአካባቢያችን ለቤተሰቦቻችን ድጋፍ ማግኘት ሊሆን ይችላል። እነዛ ነገሮችን ማግኘት እጅግ በጣም ወሳኝነት አለው ማለት ነው። ስለዚህ ፈተና የሚመስል ፈተናዎችን መለማመድም እጅግ በጣም ያስፈልጋል። ገለልተኛ ቦታ ማጥራት ሊሆን ይችላል። ብዙ ብዙ ነገሮች አሉ። አሁን እኔ እየነገርኳችሁ ያለሁት ሃይላይቱን ፓርት ነው። ኔክስት ግን አጭር የሆኑ ቪዲዮዎች ናቸው። ምናልባት ከአስር ደቂቃ በላይ ያው ጥሩ ሼር እንድትደራረጉትም አልጎሪዝሙን በደንብ እንዲዘዋወር በዛ ላይ ስልቹ ምን አለ ማለት ወሳኝ ወሳኝ የሆኑ ነጥቦች ላነሳ ነው። ነገር ግን ብዙ አላንዛዛባችሁ። ስለዚህ ዛሬ ያልኳችሁን ሪቫይዝ ለማድረግ ሞክሩት። ይህ ግን የሚሆነው ሲአይኤ ሰርቲፋይድ ኢንተርናል ኦዲተርን ለመውሰድ ፈቃደኛ የሆነ እንዲሁም ብቁ የሆነ ሰው ምን ምን ማሟላት እንደሚችል በሚቀጥለው ክፍል ሁለት ላይ ይዤላችሁም እንዲሁ እመጣለሁ። በመቀጠል በሁለተኛ ደረጃ ቲፖችንም ይዤ እመጣለሁ። ይሄ የመጀመሪያው ቲፕ ነው። ሼር አድርጉት፣ ሰብስክራይብ አድርጉት ቻናሉ። ስለነበረን ጊዜ አመሰግናለሁ። ሰላም ነው።